ከማኅበር ቤቶች ጋር በተያያዘ አዲስ መረጃ ይፋ ተደርጓል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦች ከማኅበር ቤት ጋር በተያያዘ ያለውን መረጃ ለማግኘት እስከ መጨረሻው አብራችሁን እንድትቆዩ እንጋብዛለን። በ20/80ና በ40/60 የቤት ልማት ፕሮግራም ተመዝጋቢ ሆነው የቤት ተጠቃሚ ለመሆን በመጠባበቅ ላይ የሚገኙትን በ70/30 በጋራ ሕንፃ መኖሪያ ቤት ኅብረት ሥራ ማኅበር በፈቃደኝነት አደራጅቶ የቤት ተጠቃሚ ለማድረግ በወጣው መመሪያ ቁጥር መሠረት ቤት ፈላጊዎች በኦንላይን መመዝገባቸው ይታወቃል። በዚሁ መሰረት ቀደም ሲል ተመዝግቦ ለተጠባባቂነት ዕጣ የወጣላቸው ተመዝጋቢዎች መኖራቸው ይታወቃል። እነዚህ በተጠባባቂነት ዕጣ የወጣላቸው ተመዝጋቢዎች ከግንቦት 13 ቀን 2016 እስከ ግንቦት 19 ቀን 2016 ባሉት ቀናት ሪፖርት እንዲያደርጉ ጥሪ ቀርቧል። ለዚህም ደግሞ ለተመዘገባችሁበት የቤት አይነት የሚከፈለውን የገንዘብ መጠን በቀድሞ የ20/80 ወይም 40/60 ቁጠባ አካውንት ላይ ገቢ በማድረግ ባሉት 5 ተከታታይ የሥራ ቀናት ውስጥ ብቻ በአዲስ አበባ ቤቶች ልማትና አስተዳደር ቢሮ የጋራ መኖሪያ ቤት ኅብረት ሥራ ማኅበራት ዳይሬክቶሬት ዘውትር በሥርዓት 6ኛ ፎቅ በመቅረብ ሪፖርት እንድታደርጉ ሲል አሳስቧል። በተጨማሪም ደግሞ የተለያዩ ቅድመ ሁኔታዎችን ማሟላት እንደሚገባ ጠቅሷል። ተመዝጋቢዎች ለምዝገባ በሚሄዱበት ጊዜ አሟልተውና ይዘው በመቅረብ የሚመዘገቡበትን መረጃ አሳውቋል። በዚህም አንደኛ ቅጽ 01 ሲሆን ይህም ቢሮ በመቅረብ የሚወሰድና በወረዳ የቤቶች ጽሕፈት ቤት በኩል ተሞልቶ የሚመለስ ነው ተብሏል። ሁለተኛ የጋብቻ ሁኔታ ማስረጃ ሲሆን ያገባ ከሆነ የትዳር አጋር የታደሰ መታወቂያ፣ ያላገባ ከሆነ ደግሞ 6 ወር ያልሞላው ሰርተፊኬት ኦሪጂናልና ኮፒ መቅረብ አለበት። ሶስተኛ የታደሰ የነዋሪነት መታወቂያ፣ ዲያስፖራ ከሆነ ደግሞ የፓስፖርት ኦሪጂናልና ኮፒ እንዲቀርብ አሳስቧል። አራተኛው ደግሞ የ20/80 ወይም የ40/60 ቤት ተመዝጋቢ መሆኑን የሚገልጽ ማስረጃ ኦሪጂናልና ኮፒ ይቀርባል ተብሏል። በአምስተኛ ደረጃ የሚቀርበው የባንክ ደብተር ሲሆን ፎቶ ያለበትና የመጨረሻ ገቢ የተደረገበት ገጽ በኩል ኮፒ ተደርጎ ኦሪጂናልና ኮፒው አብሮ ይቀርባል። በመጨረሻም ተወካይ ከሆነ የውክልናውን ዋናውና ፎቶ ኮፒውን ማቅረብ እንዳለበት የአዲስ አበባ ቤቶች ልማትና አስተዳደር ቢሮ አስታውቋል። የአዲስ አበባ ከንቲባ አዳነች አቤቤ መንግስት ኮንዶሚኒየም ገንብቶ ሁሉንም የቤት ባለቤት ማድረግ ስለማይችል ነዋሪዎች እንደ ማኅበር ቤት ባሉ አማራጮች እንዲሳተፉ ደጋግሞ መጠየቃቸው ይታወሳል። ሆኖም ከማኅበር ቤት ጋር በተያያዘ አዲስ ምዝገባ ስለመኖሩ እስካሁን ምንም የተባለ ነገር የለም። የአዲስ አበባ ቤቶች ልማት እና አስተዳደር ቢሮ ኃላፊ ጽጌወይን ካሳ የማኅበር ቤት ለመገንባት የወሰን ማስከበር ችግር የነበረባቸው መሬቶች ሙሉ በሙሉ እግዳቸው ተነስቷል ሲሉ በቅርቡ መግለጻቸው ይታወሳል። ማኅበራቱን ግንባታቸውን መቀጠል እንደሚችሉ ኃላፊዋ ገልጸዋል። በ40/60 እና 20/80 ተመዝጋቢ የነበሩ እና በማኅበር ተደራጅተው የጋራ መኖሪያ ቤት ለመገንባት የተዘጋጁ 57 ማኅበራት በወሰን ማስከበር ምክንያት የግንባታ ሥራቸው ላይ እንቅፋት እንዳጋጠማቸው የቤቶች ልማትና አስተዳደር ቢሮ አስታውቆ እንደነበር ይታወሳል። ከተማ አስተዳደሩ 20/80 እና 40/60 ተመዝግቦ ዕጣ ሲጠባበቁ የነበሩ ነዋሪዎችን በማኅበር አደራጅቶ የ70/30 ዕድል ማመቻቸት ይታወሳል። 57 ማኅበራት ሰኔ 26 ቀን 2015 ዓ.ም ተመስርተው 4500 ነዋሪዎች ተደራጅተው የቦታ ርክክብ የተደረገ ቢሆንም እስካሁን ወደ ሥራ መግባት አለመቻቸውን ቢሮ አስታውቋል። የፍርድ ቤት፣ የካሳና የመብራት ምሰሶዎች አለመነሳት ግንባታው እንዲጓተት አድርገውታልም ነው የተባለው። ሆኖም ግን የካሳ፣ የፍርድ ቤት ግድና ክስ የሌለባቸው ወደ 10 የሚጠጉ ማኅበራት በመኖራቸው ግንባታውን መጀመር እንዳለባቸው ቢሮ ጠቁሟል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦቻችን፣ ይህንን ቻናል ሰብስክራይብ ካላደረጋችሁ ቢዝነስ እና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን ሰብስክራይብ በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።